ወጣቱ ትውልድ የታላቁ መሪ መለስ ዜናዊ የዓላማ ጽናትና ጀግንነትን በመውረስ የራሱን ታሪክ ሊሰራ ይገባል ሲሉ ያነጋገርናቸው የተለያዩ የህብረተሰብ ክፍሎች ተናገሩ። ታላቁ መሪ መለስ ዜናዊ የኢትዮጵያ ብቻ ሳይሆን የአፍሪካ ብሎም የዓለም ድምጽ የነበረ ታላቅ ሰውም ነው ብለዋል አስተያየት ሰጪዎቹ። ለተወልደ ብርሃን ሰለሞን ዘገባ ሙሉ ብርሃን ግደይ። በመበታተን ጫፍ ላይ የነበረችውን ሀገር ታድጉ በዓለም መድረክ ስሟ ከፍ ብሎ እንዲጠራ ከፍተኛውን ድርሻ ተወጥተዋል። ታላቁ መሪ የሀገሩ ድምፅ ከመሆን አልፎ የአፍሪካውያን ብሎም የዓለም ድምፅ ለመሆንም በቅተዋል። ብዙዎችም ስለዚህ ሰው ታላቅነት መስክረዋል። ነሐሴ 14 2004 ዓ.ም ግን ለመላው ኢትዮጵያውያን ብቻ ሳይሆን ለአፍሪካውያን ብሎም ለዓለም ትልቅ የሐዘን ቀን ነበረች። ዓለም ይህንን ታላቅ ሰው በመስዋዕትነት ልታጣው ግድ ሆኗል። ታላቁ መሪ መለስ ዜናዊ በመስዋዕትነት ከተለየን እነሆ 8 ዓመት ዓመታትን ተቆጥሯል። ይህንን ምክንያት በማድረግ ያነጋገርናቸው የተለያዩ የህብረተሰብ ክፍሎች መለስ ሁሌም በህዝቦች ልብ የሚኖር የጭቁን ህዝቦች አባት፣ የጽናት የጀግንነትና ሀገር ወዳድነት ተምሳሌት ሲሉ ገልጸውታል። መለስ የኢትዮጵያ ህዝብ፣ የአፍሪቃም ህዝብ፣ የዓለምም ህዝብ ታላቅ አስተምህሮ ሰጥቶ ያለፈ ሰው ነው። ስለዚህ የዚህ ሰውዬ ታሪክ በየአመቱ አይደለም በየቀኑም እያወራህና እየተናገርከው ብትሄድ ሁለንተናው ትምህርት ነው ትምህርት እውቀት ነው። እንደ አባቶቻችን እንደ ታጋይነቱ ብዬ እንኳን በወስደው ብቻ ልክ እንደ መሪያችን በኢንተርናሽናል ደረጃ አርአያ ነው መለስ ማለት። ለትግራይ ብቻ አይደለም፣ ለኢትዮጵያ ብቻ አይደለም፣ ለአፍሪካን ብቻ አይደለም፣ ተጽዕኖ ፈጣሪ ነው የነበረው። ለህዝቤ የሚል ለእኔ ሳይሆን ለህዝቤ፣ ለወገኔ፣ ለአገሬ የሚል አስተሳሰብ በወጣቱን እንዲቀረጽ ነው ያደረገው ጠቅላይ ሚኒስትራችን። ታላቁ መሪ በህይወት ዘመኑ ኢትዮጵያን ወደ ከፍታ፣ ህዝቦቿም ከድህነትና ኋላ ቀርነት ተላቀው ወደ ተሻለ ኑሮ ደረጃ ለማድረስ ታግሏል። ዓለም ሙሉ የመሰከረለት ታሪክም ሰርተዋል። ታላቁ መሪ ወጣቱ ክፍል በሀገር እድገት፣ በሀገር ሰላም ከፍተኛ ሚናና ኃይል አለው የሚል ትልቅ እምነት ነበረው። በራሱ አንደበትም በተለያዩ መድረኮች ሲደመጥ ተስተውሏል። እኛ ከሰራነው ስራ በላይ መስራት የሚችሉት ሁለት ነገር ስታደርግ ነው። አንደኛው የትምህርት ጊዜያችሁ በአግባቡ እስትጠቀሙበትና ማግኘት የምችሉትን ያህል እውቀት በላቀ ደረጃ ለማግኘት ስትረባረቡ፣ እውቀት ትልቁ መሳሪያቸው ነው። የድህነትን ተራራ የሚያፈርሰው ዋነኛው ጥይት እውቀት። ይህን እውቀት መያዝ መቻል አለባቸው። ሁለተኛ እውቀት የነጭ ሀሳብ ጉዳዮች አሉ። የማህበራዊ ኑሮ ብቃትን ይገኛል። የያዛችሁትን እውቀት ተግባራዊ ለማድረግ ወዲያው እውቀቱን እንደያዛችሁ አንድ ፊደል ካወቃችሁ ፊደል ጥቅላ ማለ ሁለተኛ ፊደል ስታውቁ ደግሞ ሁለተኛ መጨመር አለባችሁ። የያዛችሁትን እውቀት አንደኛ እውቀቱን መጨመር፣ ሁለተኛ የያዛችሁትን በሙሉ ተግባራዊ ለማድረግ መሞከር። እውቀት ምስክር ወረቀት አለ። እውቀት ጭንቅላት ላይ ያለ አስተሳሰብ ነው። የአስተሳሰብ በተግባር መታየት የተለመ ያነጋገርናቸው እነዚህ አስተያየት ሰጪዎችም ወጣቱ ትውልድ የዚህ ታላቅ ሰው ታሪክ በመውረስ የራሱን ታሪክ ሊሰራ እንደሚገባ ነው የሚገልጹት። እውነት ከሱ ተምረናል። በያዘው ዓላማ መጽናትን ተምረናል። ከሀገሩ አልፎ ሌሎች ሀገሮች ምሳሌ ሆነዋል። በድፍረት ስለ ሀገሩ መናገር የቻለ፣ በድፍረት ስለ ህዳሴ መናገር የቻለ፣ በድፍረት ስለ ነጻነት መናገር የቻለ ሰው ነው። ይህንን ወጣቱ ተምሮ በዚህ ለጋሲ መሄድና መኖር መንቀሳቀስ እንዳለበት መማር እንዳለበት መስራት እንዳለበት ነው እኔ መናገር የምፈልገው። የእሱ አርአያ ይህንን ትውልድ ይህንን ወጣት የእሱን አርአያ ተከትሎ ያንን እሱን የጀመረውን ሁሉ ነገር በወጣቱ ትውልድ ማስቀጠል ነው ያለብን። ታላቁ መሪያችን ጠቅላይ ሚኒስትር መለስ ዜናዊ ወጣቱ የሚማረው አገር ወዳጅነት ነው። ለህዝቤ የሚል ለእኔ ሳይሆን ለህዝቤ፣ ለወገኔ፣ ለአገሬ የሚል መንፈስ ይዞ መጓዝ ነው።